እግዚአብሔር መስገን እኔ በጣም ደና ነኝ ማወቅ መልካም ነው ያወቁትን ማሳወቅ ፍጹም በጎነት ነው ጓደኞቼ ማወቅ መልካም ነው ያወቁትን ማሳወቅ ፍጹም በጎነት ነው ብዬ ከተነሳሁኝ ነው ሁለት አመት ቦታይ ማለት ነው እነዚህን ሁለት አመታት ያው ከናንተ ጋር በመሆን የተለያየ ትምርቶችን የማጣቸው ሁሉ ለናንተ በማሳወቅ እዚህ ደርሰናል ማለት ነው በዚህ በጣም ከፍተኛ ኩራት ይሰማኛል ማለት ነው እዚህ ለመድረሴ ደግሞ ትልቁ ምክንያቴ እናንተ ናችሁ ሁለተኛ አመቴንም ምክንያት በማድረግ የዚህ አይነት በርካታ ቲሸርቶችን TST app ከዩቲዩብ የዩቲዩብ ቻናልን ያለበትና TST app የሚል ቲሸርቶችን የ2017 በጣም ምርጥ ምርጥ ካላንደሮችን በተለያየ ከለር ማግኘት ይችላልላችሁ ማለት ነው እነዚህን ካላንደሮች እንደዚሁም ደግሞ በTST app ስም የተዘጋጀ የሻይ ኩባያዎችን አጥራችሁላችኋል ማለት ነው እነዚህ አራት እና አምስት ነገሮች መጀመሪያ ለሚደውሉ አምስት ሰዎች በነፃ እሰጣለሁ ማለት ነው ከዛ በኋላ ግን ቲሸርት ለምትፈልጉ ኮፍያ ለምትፈልጉና ካላንደር እንደዚሁም ደግሞ የቲኤስቲ አፕን ኩባያ ለምትፈልጉ ሰዎች ምትደውሉልኝ በጣም በማይታመን ዋጋ ቤታችሁ ድረስ ልክላችኋለሁ ማለት ነው። እዚህ ለመድረሴ ትልቁ ምክንያት ደግሞ አሁንም ባለፈውም እንደተናገርኩት እናንተ ናችሁ። አዎ እናንተ። ከልብ አመሰግናችኋለሁ። ሁላችሁንም አከብራችኋለሁ። ሁላችሁንም ወዳችኋለሁ። እዚህ ለመድረሴ ምክንያት ሆናችሁኛልና ከልብ አመሰግናችኋለሁ። የ2017 እቅዴንም እግዚአብሔር ቢፈቅድ ብንኖር በ2017 ለየት ያሉ ነገሮችን ደግሞ ይዤላችሁ ቀርባለሁ ማለት ነው። እስከዛሬ ድረስ በአፕሊኬሽንና በኮምፒውተር አንዳንድ ነገሮች ስንማማር ቆይተናል። አሁን ደግሞ እግዚአብሔር ቢፈቅድ በTST አፕ ስም ሾው ይኖረኛል ማለት ነው። እሱ ምንድነው? TST አፕ ማወቅ መልካም ነው ያወቁትን ማሳወቅ በጎነት ነው ብዬ ከተነሳሁበት ጊዜ አንስቶ በርካታ የማቃቸው ነገሮች ሁሉ አሳውቂያቸዋለሁ። ወደፊትም የማቃቸው ነገሮች ከማሳወቅ ወደ ኋላ አልልም። ከዚሁ ጎን ለጎን ደግሞ ከኔ የተሻለ እውቀት ያላቸው በቴክኖሎጂ ሊሆን ይችላል በጤናው ዘርፍ ሊሆን ይችላል በጥበቡ ዘርፍ ሊሆን ይችላል በተለያየ ደረጃ የተለያየ ነገሮች የሚያውቁ ሰዎች አሉ። የሚያውቋትን ትንሽ ነገር ቢያሳውቁን በህይወታችን ላይ አንድ ጥቅም ይኖረዋል ማለት ነው። ስለዚህ የተለያየ እንግዶችን የማገኝበትን ነገር እያመቻቸው እንደዚህ አይነት እውቀት ያላቸውን ሰዎች ልጋብዝላችሁና ላስተዋውቃችሁ እቅድያለሁ። እግዚአብሔር ከረዳኝና እናንተም ከጎኔ ቆናችሁ እነዚህ ሰዎች አስተዋውቃችኋለሁ ማለት ነው። ይህ በ2017 ማወቅ መልካም ነው ያወቁትን ማሳወቅ በጎነት ነው በሚል የመነጋገራቸው የተለያየ እውቀት ያላቸውን ሰዎች ወደ እናንተ ይዤላችሁ ቀርባለሁ እውቀታቸውን ያካፍሏችኋል ማለት ነው። እኔም በአፕሊኬሽንና በኮምፒውተር ከዚህ በኋላ የበለጠ አሁን ከሰራሁት በላይ ከእናንተ ጋር ለመስራት ቆርጬ ተነስቻለሁ። ዩቲዩብ ቻናል አለ ሰብስክራይብ ያደረጋችሁ ተከታተሉ። አንዳንድ ነገሮች ሲኖሩ ከስር ከስር አፕዴት አድርጋችኋለሁ። በድጋሚ ሁላችሁንም ከልብ አመሰግናለሁ። ማወቅ መልካም ነው ያወቁትን ማሳወቅ በጎነት ነው። የምታውቁትን አሳውቁን ያወቀውን ደግሞ እናሳውቃችኋለን። ዩቲዩብ ቻናል አለ ሰብስክራይብ አድርጉ። ላቭ ዩ ኦል ቻው ባይ። ቲሸርት ካላንደር ኮፍያና እንደዚሁ ኩባያ ከፈለጋችሁ ደውሉ ይላክላችኋል። ላቭ ዩ ኦል ቻው ባይ።